ጀመሩ ደግሞ እነዚህ ባለዮች። ምን ነው አንተ ይሄስራሉ ያም ነው እንደናንተ እንግዲህ መሸተ ብሎ በቃ ነጋጠባ ቡጢ በያዝ እንደው ስራ ነው እንዴ? ምን ይላል ያልደረብሻ? ምን ላድርግ? ወለቤቱ ስለሚዳል ይሄው ስራ ደክሜ በገባው ቁጥር በነገር ነው የምትቀበለው። ተውቀውተው ምክንያቱም አይታወቅ። አሁን ይሄት ነገር ምንም አትበል። እግዚአብሔርን ስለምታሳዝናላችሁ በጣም ነው የሚያሳዝነው በእውነት። ይሄ ሁሉ ተመረበሽ አለበት በቃ ዝም ባይጭ ዝም ባይ በቃ ታሳብ ለምን ቃል ታዛን ዲያ አመነታችን ዲህ ማን ነው ታዘምተው ነው ለባ አይደለም ዲህ አሁን የተንጫጫ ለብረ መድን ባባ ለከለንማ በማን እድላችን ደግሞስ ለባ ቢሆን እንደዚህ እንደነጋጠብ ያስጠናል እንዴ ዋይ ለዚህ ነው እንደ እኔ ኮለ ገባ መስሎኝ እኮ ዋይ ለእናንተ ዘንድሮም ትበጠብጣላችሁ ምን አባታችን ነው ምንሻላችሁ ቆይ ምንድነው ቆይ ሽግራችን ምንድነው እኔ ምንም እኮ ሊገባን አልቻለም አይተመምሪ ለራሳችሁ ሰላም አታችሁ ለሰው ሰላም ለወንደሩ ሰላም እኮ ነሳችሁ ለምን ላር ገብረም ያታችሁ ይው ስገባ እኮ በነገር ነው የምትቀበለው ወይ ዝም ወለ በቃ ዝም ያጭ ባልቸ ዝም በልስቲያችን ማታጥሽ ምንድነው ቆይ ሽግራችሁ ምንድነው ቆይ አይገርማችሁ እንዴ አታጥሽ ዘላለም ቡጥቡጥ ጫጫታ ቡጥቡጥ ጫጫታ ትንሽ ይሉኝታ አልተፈጠረባችሁ እንዴ አይሰለቻችሁ እንዴ ትንሽ ሰው ምን ይለናል እንኳን አትሉም እንዴ ይሉኝታ ጠፋባችሁ እንዴ ይጎርማል እኮ አሁን አረጋኝ ነው ልጅ እስኪ ሌላ ይቀር ለዚህ እንኳን አንድ ፍሬ ቾክላ ልጃችሁ ትንሽ አታስቡ እንዴ ትንሽ አታዝኑ ለምን ወለዳችሁ ቆይ ባትወልዳችሁ እንዴ ለዚህ አሁን ቆይ አንተ ባልቻ ለሱ አሁን ለዚህ ልጅ አባት ነው የምትባል አንተ ነው እንዴ የምትባል እበት ነው እንጂ አሁን አረጋኝ ነው ልጅ ለዚህ ለከብቶች የሚጥሉት አይነት እበት ነው እንጂ ቁራለ እንዴ ባልቻ ምን ቅር ይለኛል እኔ ቆረካለ ዶረከላ አርግል እኮ ወጥ ነው በቃ ዋ ዝም ብላ ተውላካ ምን አባት ግዝ ጭመልቃ አንቺ ዝም በይ እንጂ ዝም በይ በቃ ነይ እስቲ ሚሚ ነይ ሚሚ ሚሚ ነይ ዋ ደነ ዘዘች እኮ ልጅታ ምንም እኮ መስማት አትችልም ለነሱ ጫጫታ አቀኑ ምንም አትችልም ነይ አይተሽ ሚሚ ነይ እናቴ ነይ መከሯና እየጭቆ ምን ታርግ ብለ ነው ደሞ አያችሁ እዚ ልጅቷም መስኮቱ አንጫጫቻለች ዘጋች እኮ ለማለት ነው አሁን አረጋይ ነው ላችሁ አይተመሪ እሱ አሁን ቆጥታ መገዘት ይችላሉ አይችሉ ንገሩን ብቻ መገዘት ዲ መገዘት ስትል እንዴ ወይ መገዘት ይችላሉ አይችሉም ለዚህ ብቻ አንቀጮ ብቻ እንግሩን እሱ መተፈታሪ እኮ የተሰጠ ክህነት ጸጋ ነው ለቀባብስ የነቢይ በአላፍ በቷር ምሞ ወይ ተቦ አፈሏል መጻፍ እኮ በጣም ጥሩ ለዚህ ይችላል ማለት ነው አዎ በጣም ጥሩ መገዘት ይችላል ማለት ነው ስለዚህ በጣም ጥሩ ቆጥታ አሁን ግሎመል የለ ዘባዝንክ የለ ምን የለ ቆጥታ ወይ ለነሱ ለባልቻና ለብርቅ አፋቸው ቁልፍ ያርጉልን ወደኛ ጆራችን ድፍን ያርጉልን በቃ አይቻለም ቆይ እስቲ ቆይ ነው ይቻለም አይ ቆይ እንደሱ አይደለም እስቲ እንደው እኔ መገዘቱ ቀላል ነው ከቶች አለ በቃ ገዝቷ መገዘቱ ይቻላል ምን ችግር አለ እና ታዲያ ግን እስቲ እንደው ተመገዘታችን በፊት እንዲህ ረጋጠባም ያባላቸው ነገር እንደው ሁለቱንም ጠይቀን ለመጨረሻ ጊዜ ከዛ በኋላ አለም ድር ለሰማይ ነው ገዝታለሁ ወይ መጠረሻ ምን መጠረሻ አላችሁ ለነዚህ መጠረሻ እና ነኮም ይጠሩሽን እነዚህ ተነሱ ያው አዳምጠኝ መግድ የለም እስቲ ቆላ አንድ ጊዜ እንደው ለመጨረሻ ጊዜ ዛሬ እንስማቸው ተዛ በኋላ ነው ገዝታለሁ ትሰማላችሁ ባልቻ አንቺ ቡርኬ ትሰማይ ነሽ
ለሞጠረሻ መቼ ሞጠረሻ አይላችሁም ለናንተ ለሞጠረሻ ግዜ ዛሬ ምን እንደሆነ ሽግራችሁ ዝርዝር አርጋችሁ ግልጽ አርጋችሁ ትነግሩናላችሁ አይቻለም እንዴ? አዎ መጀመሪያ አስቲ ባልቻ ለተባልቻ እንጀምር። አዎ ባልቻ ጀምር። ለሞጠረሻ ግዜ በቃ እስቲ መጀመሪያ አይቶ ባልቻ ምንድነው ሽግራችሁ እስቲ ዝርዝር አርገ ምክንያታችሁ ምንድነው ለዚህ የሚያባላችሁ ነገር እህል አጣችሁ ወይስ ምንድነው ሽግራችሁ እስቲ ግልጽ አርገ ንገረን። ተናገር እንጂ ማለ ዋይ ለኔ ለኔ ለኛል እንጂ ታዲያ ለማን ነው የምናገር? ለአንተ እኮ ነው የምናገር። ለኔ ለኛል እንጂ ተናገር እንጂ እስቲ ተናገር። አይ ማለት መጀመሪያ እኔን ከመጠየቃችሁ በፊት ለምን እሷን ምን እንደበደልኳት በምን እንዳስቀየምኳት እስኪ እሷን ጠይቋትና ተበደልኩ የምትለው ለምን አትናገርም? እስኪ ትናገር። በጣም ጥሩ። አንቺ ብርቄ ሰማሽ? እስቲ አንቺ ተናገሪ ምንድነው ችግርሽ? የተበደልሽ ነገር ካለ እስቲ ግልጽ አርግሽ ነገር እጂ። በቃኝ ነው በቃኝ። ምንድነው የበቃሽ? የበቃሽ ነገር በደንብ ነገረኝ እንጂ በቃኝ ብቻ ምንድነው? በቃ እኔ ከሱ ጋር መኖር አልፈልግም። በቃኝ። አው ባይ የታባሽ ነው የምትሄጂ? ለባልቻ ጥለሽ ነው የምትሄጂ? ሌላ አማራሽ እንደ ወንድ ልትተኝ ልትቸረመጪ? አንቺ እንደሱ ማለት አይደለም። በቃ እኔ ረስቶኛል ማለት ይቻላል። በቃ ማ ለባልቻ ላንቺ ረሳሽ? አው ረስቶኛል። በቃ ምንም ትዝ አልለውም። ዋይ ዋይ አንተ ባልቻ እውነቷን እንዴ ሰው ያለች ረሳኛለች? እውነቷን እንዴ ረስተሃታል እንዴ? እኔ አትበለኝ እንጂ አስር ጊዜ ለኔ ያለኛል እንዴ? ምን አይነት ለራስህ እኮ ነው የምናገር። ቆይ ገብረ መድን እኔ እሷን እንዴት ነው የምረሳው? ብረሳ እንዴት እሷ ልረሳታለሁ እኔ? እሺ ታረሳት። እሺ ስማ ነገር እንት ማን ነው የሚባል ስማ ብርቀን ወይ አንቺ አጭበርባሪ መቼ ረሳሽ? ረሳኛ አላልሽም እንዴ? ነገሩ ሌላ ነው እናቴ። ነገሩ አው ወዲህ ነው እናቴ። አንተ መምሬ ደርሶ ማለበት እንዴ ነገር ውስጥ? በስመ አብ ወልድ ወመንፈስ ቅዱስ እኔ ያረ ነገር ውስጥ የሚያደው እንደ ነገሩ ነው ማለት እሷ አፍራ ነው እንጂ ለትለ ፈልገችው ሌላ ነው። ቆይ እስቲ ማነሽ ብርቅዬ? ያው እነሱም እናቶችሽ ናቸው፣ እኔም በሆነ አባትሽ ነኝ፣ እነሱም ወንድሞችሽ ናቸው። እስቲ ነገሩን ግለጥለጥ አድርጊውና ተናገሪ። በኋላ መፍትሄ እንፈልግለት ይሻላል አይሻልም? ተናገር እንጂ ምን ዝም ብሎ ምን ፈረቅ ብቻ። እኔ ረስቶኛል ያልኩት በቃ ከስራ ሲመጣ እራቱን ጎልቶ ፊቱን ወደ ግርግዳ ዙሮ ነው የሚተኛው። በቃ ዋይ ልክ እንደኔ ነዋ። ለእኔም እኮ ደስ ይለኛል ለግርግዳ ዙሮ የመተኛ። አሁን አረጋጅ ነው ላቸው ከድሮ ጀምሮ ለእናቴ ወድ ጀምሮ ራሱ ለግርግዳ ዙሮ መተኛት ነው ደስ ይልኝ። መፍቱ ነው እኮ ቆይ አተባልቻ ምን አባትክ ነው ግን ፊቱ ወደ ግርግዳ ዙሮ መተተኛ? ለምን እቅፍ አታረጋትም? መጀመሪያ አናቅም እንዲ እቅፍ ስታረጋት ለምንድን ነው ማታቅፋት? ዛሬ ምን አየህና ነው ለምርክ እንደ መሾርወጥ? እኔ ነው ወይ ለኔ አትበለኝ እንጂ አንተ ምን አባት ስለኔ ትለኛለህ? ምን አስር ጊዜ ለኔ ሰባ ጊዜ እንደዚህ መቶ አምሳ ጊዜ ለኔ አትበለኝ። ለአንተ አይደለም እንደው ምን እናገር ምን ልፈልፍ?